ሰላም ጤና ይስጥልኝ ውድ የዚህ ቻናል ተከታታዮች፣ ዛሬ ይዘንላችሁ የቀረብነው በጣም ጠቃሚ ነገሮች በአድሰንስ ዙሪያ ነው። ለምንድነው አድሰንስ አብዛኛው የተሳሳተ አመለካከት ብዙ ሰው ይጠይቀናልና የተቻለን ለዛሬ 7 የሚሆኑ ቁም ነገሮችን ይዘንላችሁ መጥተናል። እያንዳንዱ ምንድናቸው? እዚህ ጋር ምንም ስለ ፎርም አሞላል የምናሳየው ነገር የለም። ፎርም አሞላል እዚህ ቻናል ታገኙታላችሁ። ካሁን በፊት የተጫነ ከፈለጋችሁ እዚህ ግርጌ ውስጥ አስቀምጥላችኋል። እዚህ ጋር ምንድነው አድሰንስ ምንድነው ማወቅ ያለብን ፎርም ከሞላን በኋላ ምን ላልሞላችሁ በመጠባበቅ ላላችሁም ይጠቅማችኋል። ይዘንላችሁ እንቀርባለን። እያንዳንዱን ይከታተሉ። እሺ አድሰንስ ከሞላን ከተቀበለን በሳምንታት ውስጥ እዚህ ጋር ምንም ያሳየን የለም። ሳምንታት ሳይሆን ወራትም ሊሆን ይችላል። ይህ አድሰንስ ላይ እንደምታዩት እዚህ ጋር ምልክት እንደሚያሳየን ምንድነው የሚለው እዚህ ጋር ማየት አትችሉም። ሄዳችሁ ማየት የምትችሉት አናሊቲክስ ገብታችሁ ዩቲዩብ ማለት ነው ዳሽቦርድ ላችሁ እዛ ዩት ነው የሚለን ለተወሰነ ፋይናላይዝ ሲሆን ነው። እዚህ ጋር ምንም ችግር የለም። ሂሳባችን በተለያየ ቦታ እናገኛለን። አናሊቲክስ እናገኛለን። ለምሳሌ ዳሽቦርድ ከፍታችሁ አናሊቲክስ የሚለው ስንከፍተው እነዚህ እናገኛለን። ሪቨኑ የምንለው ክሊክ ብናደርግ የ7 የ28 የ90 ቀን በፈለግነው ማየት እንችላለን። ኦቨርቪው ከከፈትነው ጠቅላላ አድርጎ ያሳየናል። ሪቪው ካደረግነው ስፔሲፊክ ያሳየናል። ቢጫ ምልክት ያደረኩባት እዛች ገንዘባችሁ ታገኙታላችሁ። የቢጫ ምልክት የምታሳየው ማለት ነው። እና ለምንድነው ዜሮ ምናምን የኔ ብር እየሰራ አይደለም ቻናሌ ምንድነው የምትሉ ሰዎች ራሱ ዩቲዩብ ላይ አናቱ ቅድም እንዳሳዩአችሁ እዛ ስላስቀመጠልን የሚያምታታን ነገር አይደለም። ጥሩ ኤግዛምፕል አድርግላችሁ እዚህ ጋር የቀደሟ ማለት ነው። እዩት እዚህ ጋር ኦቨርቪው ስታስገቡ እዚህ ሰውዬ ምን ያሳየኛል? $537 ያሳየዋል ማለት ነው። ይህ የቆየ ስለሆነ ኤቭሪ በዛ ፋይናላይዝ ሲሆን ጎግል አድሰንሱ ያስቀምጥለታል። በዚህ ጋር ደግሞ የፈለገው ቀን እያወጣ ማየት ይችላል ማለት ነው። ግልጽ ነው። ሌላ የት ላይ እናየዋለን መሰላችሁ? እዚህ ጋር ዩቲዩብ ዳሽቦርድ አለ አይደል? ዩቲዩብ ዳሽቦርዳችንን መከታተል እንችላለን። የፈለግነው ቀን የ7 28 እያል ማየት እንችላለን። እና አድሰንስ ራሱ ሪፖርት ሚላል ሪፖርት ብትገቡ ገብታችሁ ማግኘት ትችላላችሁ። እዛ ስላልጠቀስኩላችሁ ነው። እዚህ ጋር ሪፖርት ውስጥ ማግኘት ትችላላችሁ። ዩቲዩብ ስቱዲዮ ማግኘት ትችላላችሁ እና አናሊቲክ ውስጥ ማግኘት ትችላላችሁ። ኮዳችን መቼ ነው የሚላከው የሚል ብዙ ሰው እንትን የተምታታ ሀሳብ አለ። ኮድ የሚላክልን መቼ ነው? ኮድ በፖስታ የሚላክልን ኮዳችን ማለት ነው። ፒን ኮድ የምንለው እሱ የሚላክልን ልክ እኛ ማለት ነው ሚኒማም ሪኳየርመንት የሚባል አለ። ያ ሚኒማም ሪኳየርመንቱ ስናሟላ ነው። ሚኒማም ሪኳየርመንታችን ምንድነው? $10 ነው። አብዛኛው ኢትዮጵያ አይዶን ነው በፓውንድ ነው መሰለኝ የሚሰራው። ብቻ $10 ወይም በፓውንድ ከሆነ ደግሞ 10 ከ10 ጋር ተመጣጣኝ የሆነ አይዶን ነው 5 ነው 6 ፓውንድ ሊሆን ይችላል። ብቻ ተመጣጣኝ ከ$10 ያለው ክፍያ ባላችሁበት ሀገር ከ$10 ምንዛሬ እኩል የሆነ አንዱ ሀገር 50 ሊሆን ይችላል፣ አንዱ 100 እንደ ከረንሲያቸው ማለት ነው። ብቻ $10 በላችሁና ወደ ራሳችሁ ወዳላችሁበት ሀገር መቀየር ትችላላችሁ። እሺ በመቀጠል ደግሞ ምንድነው ክፍያችን መቼ ነው የሚከፈለን የሚለው $100 ሲደርስ ቬሪፋይ ካደረግን በኋላ ቻናላችን ማለት ነው ኮድ ከደረሰን $100 ሲደርስ ማለት ነው። ወይም 70 ፓውንድ ሲደርስ 70 ፓውንድ በፓውንድ የሚቆጥር ከሆነ 70 ፓውንድ በዶላር የሚቆጥር ከሆነ $100። እነዚህ ካንሲሌሽን ምናምን የሚሉት በሰፊ ሌላ ቀን ይዤላችሁ ይመጣሉ። ሌላ ኮዱ መላኩ በምንድን ነው የምናውቀው? ኮዱ በመላኩ በምንድን ነው የምናውቀው? መጀመሪያ ዶላራችን 00 ሊል ይችላል። ከሳምንት በኋላ ከወራት በኋላ ደግሞ ሊቆጥር ይችላል። ፋይናላይዝ ከሆነ እዚህ ጋር ምንም ጽሁፍ አያሳይም። ከዶላሩ ከባላንሳችን በፊት ምንም ጽሁፍ አያሳይም። ምንም ባዶ ነው የምታዩት። ሁሌ እዚህ ባዶ የምታዩት ጥያቄ ምልክት ያለበት ባዶ ቦታ አንድ ቀን ምን ይመጣልናል? አንድ ቀን ሳይሆን ሚኒማም ሪኳየርመንት አድሬስ ቬሪፊኬሽን ይባል ብር ሲደርስ ምን ይመጣልናል? ጽሁፍ ይመጣልናል። ተልኮልሃል ሚል ጽሁፍ ይመጣልናል። ምን ሚል? ቬሪፋይ ዩር ቢል አድሬስ ሚል ተልኳል። ለምሳሌ እዚህ ጋር እንደምታዩት በምልክት ያደረኩባት ሰፕተምበር 23 ተልኮልሃል ይለኛል። ከ2 እስከ 4 ሳምንታት ይደርሳል ይለኛል። እሺ ብዬ እጠብቃለሁ። እዚህ ጋር ማለት ነው ተልኮልሃል ብሏል። እንግዲህ መጠበቅ ነው። ንጹህ አድራሻ ከሰጠን በንጹህ አድራሻችን ይመጣል። አሁን በወቅቱ ምክንያት አንዳንድ የሚዘገይበታል። እንደምታውቁት ትንሽ ፍላይት ምናምን የለም ሊዘገይ ይችላል ማለት ነው። እሺ ኮዱ ከተላከልን ኮዱ ይሄው ለምሳሌ ከፈትኩት ከፖስታ ሲላክልኝ ምንድነው ማደርገው? ቬሪፋይ የምትለው ክሊክ አደርጋታለሁ። ኮዱን ከፍተዋለሁ። 6 ዲጂት ነው። ከዛ ዩሮፒን የምትለው ትመጣልኛለች ቬሪፋይ ስከፍታት ከዛች የቅድም ቦታ ማለት ነው። ከዛ 6 ዲጂቱን አስገባለሁ። ሳሚት ማለት ነው። ተራ ነገር ነው።
ትልቁ ነገር ኮዱ መጠበቅ ብቻ ነው። ከዛ በኋላ ሳሚት እለዋለሁ። ፕሊዝ ኮዷን ግን በጥንቃቄ ለማስገባት መሞከር ነው። 2-3 ወር የፈጀ ወይም ከዛ በላይ ሊሆን ይችላል። ከዛ ሳክሰስ ይለኛል፣ ቬሪፋይድ ሆኗል ይለኛል ማለት ነው። ቬሪፋይ ከሆነ በኋላ ምንድነው ከዛ የባንክ እንትናችን መሙላት ነው። ከዛ በኋላ አድሰንስ ፔመንት ሜተድ ምትላለች፣ ክሊክ ታደርጋላችሁ። የባንክ እንትናችሁ ፎርማችሁ የሚጠይቃችሁ ባንክ አካውንታችሁ ውስጥ ያለ የባንክ ስሙ የባንክ አካውንታችሁ ምናምን ይላችኋል። እችን ክሊክ በማድረግ መሙላት ነው። ምንም የሚካበር ነገር የለውም። እሺ በመቀጠል ደግሞ ማወቅ ያለብን ምንድነው አንድ ፖስታ ከ2 እስከ 4 ሳምንት ይፈጃል ብለው አቨሬጅ ነው የያዙት። ቶሎ ላይ ደርሰን ይችላል። ይሄ ማወቅ አለብን። አንድ ኮድ ለ4 ወር ነው የሚያገለግለው ከተመረተበት ጀምሮ ለ4 ወር ማለት ነው። 3 ጊዜ በተሳሳተ መንገድ ካስገባን ደግሞ እንደሚዘጋን ማወቅ አለብን። በጣም ኮዳችን ተጠንቅቀን ማስገባት አለብን። ኦኬ ኮዱ ካልደረሰን ምን ማድረግ አለብን? ኮዱ ላይደርሰን ይችላል። እነሱ ይልካሉ፣ ላይደርሰን ይችላል። ፒኑ እስኪ ደርሰን ቢያንስ ለ3 ሳምንት እንጠብቅ። 3 ሳምንት እንጠብቅ። ከለዚያ ጠብቀን 3 ሳምንት እንደገና ሌላ ኮድ መጠየቅ እንችላለን። በየ3 ሳምንት በ9 ሳምንት በእጃችን እንዲገባ ማድረግ እንችላለን። እዚህ ጋር የምታዩት ስንት ይለኛል? ሰፕተምበር 23 ይለኛል። ሰፕተምበር 23 ከተላከ እዚህ ጋር 3 ሳምንት 20 ቀን ጨምሩበት። መቼ ይሆናል ማለት ነው? ኦክቶበር 14-15 አካባቢ ይሆናል ማለት ነው። 3 ሳምንት በኋላ መጠየቅ ያለብን ብያቸዋለሁ። እዚህ ጋር ሰፕተምበር 23 ይላል። እዚህ ያገኘሁት ኤግዛምፕል። ከዛ በኋላ መጠበቅ ያለብን መቼ ነው? ከ3 ሳምንት በኋላ ጠብቀን ፖስታ ካልደረሰ እንደገና መጠየቅ ይቻላል። ለምሳሌ እሺ እዩት፣ ሰፕተምበር 23 ነው የሚለኝ። አሁን 3 ሳምንት ሲጨምርበት መቼ ነው የሚሆነው? ኦክቶበር 14 ነው መጠየቅ የምችለው። እንዴት አድርጌ ነው የምጠይቀው? ቬሪፋይ የምትለው ክሊክ አረጋታለሁ። ቬሪፋይ የምትለው ክሊክ አረጋትና ከዛ በኋላ ምን ይመጣልኛል? የሁለተኛው ፎቶ ይመጣልኛል። ከዛች እዩት ሪሴንድ የምትለው ላይ ክሊክ አረጋታለሁ። ሪሴንድ የምትለው ክሊክ አረጋትና ከዛ አውቶማቲካሊ ኦኬ ማለት ነው፣ መላክ ነው። ሌላ ምንትን የለውም። እሺ በስተመጨረሻ 3 ጊዜ ጠይቀን ምንም ፖስታ ካልመጣልን ምንድነው መፍትሄው? ይሄ ደግሞ እኔ ያጋጠሙኝ ሰዎች አሉ 3 ሞልተው ምንም ያልመጣላቸው። ይህ መፍትሄው ምን መሰላችሁ? አንድ ሊንክ እዚህ ከግርጌ አስቀምጥላችኋለሁ። እዛ መጀመሪያ ወደዛ ያድርሰን ፖስታው ይምጣልን። ግን አጋጣሚ ሆኖ እንደዛ የደረሰባቸው ካሉ ሊንኩ ስራ አስቀምጥላችኋለሁ። ሊንኩን ሄዳችሁ እዛ ጋር ክሊክ በማድረግ ምንድነው የሚሞላ ፎርም አለ። ፎርሙ ትሞላላችሁ ወይም በኢሜል መጠየቅ ትችላላችሁ። ግን ግርጌ አስቀምጥላችኋለሁ። የሚጠይቃችሁን ስማችሁ፣ ሁሉ ነገር፣ ፓስፖርት ወይም አይዲ ካርድ ምናምን ይጠይቃችኋል። እሱን ተከትላችሁ በመሙላት ወይም ኢሜል በመጻጻፍ ሶሉሽን ታገኛላችሁ። እሺ በሚቀጥለው ሳምንታት ምን ይዘንላችሁ እንመጣለን? ሌላ አድሰንስ እንዴት መቀየር እንችላለን? ምን ተጠቀምበት ዩቲዩብ አድሰንስ መቀየር እንችላለን። እንዴት አድሰንስ መቀየር እንችላለን? የተሳሳተ አድራሻ ከሞላን እንዴት የተሳሳተ አድራሻችን መቀየር እንችላለን? አንዳንድ ሰው ሳይሆን ብዙ ሰው አጋጥሞኛል። አድሰንሳቸው ኤረር እያለ ሲያስቸግራቸው ኤረር ምንድነው መፍትሄው? በመቀጠል እነዚህ የምናያቸው አርፒኤም ምናምን ፔጅ ቪወር የሚሉ አሉና እነዚህ ምንድነው ትርጉማቸው ይዘንላችሁ እንቀርባለን። እስካሁን ከኛ ጋር ባደረጋችሁት ቆይታ እናመሰግናለን። ላይክ፣ ኮሜንት፣ ሰብስክራይብ እንዲሁም የደወሉ ምልክት ተጫኑ። ለቀጣይ ይጠቅማችኋል ብለን ያሰብነውን ይዘን እንቀርባለን። እስከዛው ሰላም ሆኑልኝ። ባባይ